ለመላ የክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ የተባባልን ነው ወደ መጀመሪያ ዝግጅታችን እናልፈናል በነገራችን ላይ ባሳለፍነው ሳምንት አንድ ሰው መልእክት ተላከልን ያ መልእክት ምንድነው ተንቀሳቃሽ የሆነ የበጎ ስራ የሚሰራ በታክሲ በላዳ ማለት ነው አረጋውያንን ያምሮ ህመማንን እየተዟዟረ እያጠበ ልብስ የሚያለብስ ግለሰብ አለና እስኪ አወራው አሉኝ ለማንኛውም እዚህ ስቱዲዮ ጋብዣለሁ ወቅ አርጉለት እንጂ ወራ ደረሰ ሶል ባናው ሰላም ነው ደና ነኝ መስ አው ላዳችን አለች አለች ምን ያህል አመት ነዳ ላዳ አልሞስት 5 አመት በግጥም ላዳ ምን ያህል አመት ተነዳ 5 አመት ተነዳ 5 አመት ይነዳ 5 አመት ይሆናል አው ስሰማ ከ620 በላይ አረጋውያንን ያምሮ ማንን የነዳ ዞር ብለ ሳይ ታቆምና አጥበ ያስካት ልብስ አልብሰት ይሄዳል አው ዘውግ አው ዘውጋ የትኛውም የተገኙበት ቦታ ላይ ገላቸውን ይታጠባሉ ንጹህ ልብስ ይቀየራሉ ይላል ይሄን ለማድረግ ምን አነሳሳ ምንም ድሮም ያደኩበት በያደኩ ራሱ አረጋቶችን እነዚህ ሽማግሌዎችን መርዳት ደስ ይለኝ የግል ሆቤ ነበር እሱ እና ያደኩ ሴት ደግሞ ያው ከሰዎች የመጀመሪያ ከራሴ ልብስ ነው የጀመርኩት የኔ ልብሶች ሲያልቁ መለመን ጀመርኩ ልብስ ለምናለህ ላዳዋ ውስጥ ይቀመጣል አው ጀሪካን ይዛለው ውሃ ለምናለው በየመንገዱ እሺ አንዳንዴ እንደዚህ ዊኬንድ ሲሆን አመት ባል ሲሆን ውሃውን ምንም ተዘጋጅቼ ከቤት ወጣና ይስራ ሰራዋል ካልሆነ ግን ጀሪካን ይዤ እነዛ ሰዎች በሚገኙበት አካባቢ እኔ ጸጉራቸውን አስቆርጣቸው ሰዎች ውሃ ይተባበሩኛል ለምናለው ውሃ አገኛሉ ስራው ይሰራል ቆንጆ በቃ ይሄን መታደርገው ለራስህ ለህሊና አርካታ በቃ ተኝቼ አድራለሁ አትስ በቃ ቢያንስ የሆነ ነገር ባታደርግላቸው ምን ንጹህ አርጋቸዋል አጥባቸዋል በደንብ ለታደርግ ምን ይሆናሉ ደሞ እስቲያቸው የተቀየሩ አላለም በጣም እስኪ ፎቶ ላይ እንያቸው ደሞ ከጸዳቸው በኋላ ሁሉ ፎቶ ታነሳለ አው ቢፎር ኤንድ አፍተር ለኔ ማስተዋሽ ይሆነኛል ይዛቸው ኦ እስኪ ተመልከቱ ይሁን ከመታጠባቸው በፊት ቆሽሽ ባሉበት አሁን ደሞ ከታጠቡ በኋላ እንዴት እንደሚያምሩ በጣም ደስ እ በቃ እኔ ለወገን ያለው ፍቅር አንድ ሰው ግማሽ መንገድ ሄዶ ሲገልጽ ያየሁት አንድም በላዳ ሾፌሩ ሰለሞን ነው እና በጣም ምስጋና ነው ምክንያቱም ነው መወቃቀስ አይሆን እንጂ በቃ እንደያን ነገር ሲያጋጥምህ ከኪስህ እንኳን ገንዘብ አውጥተህ ድራቅ አርገህ ጣል አርገህ ለመሄድ ነው እንጂ አብረ ፍቅር ሰጥተህ ገላጥበህ ልብስ ቀይረህ እውነቱን ለመናገር በጣም ይሄንን ለማድረግ ትልቅ ፍቅርን ይጠይቃል ወገንን መውደድን ይጠይቃል ከ620 በላይ ያረጋው ሰዎች ሞስት ዛሬ ትላንትም ሰርቻለሁ ሰዎች ግን እንደዚህ ታረክ ሲያዩ ምን ይላሉ ምንም ደስ ብሏቸው የሚያግዙኝም አሉ ነያም ፒያሳ አካባቢ ደርሻለሁ አንዴ በጣም ብዙ ሰዎች ነው ተረባርቦ ዶሮ ማነቂያ ማል እንንጃ 40 ደቂቃ ሳይሆን 3 ሰው ነው የሰራነው ያም ወያ መጣል ያኛውም ይደረገ በቃ እንደዚህ ያግዙኛል የሚያበረታቱኝ ሰዎች አሉ አመስግንልኝ ባንተ እኔ ስላንተ የሰማው ተንቀሳቀሽ የበጎ አድራጎት ስራ ነው የሚለው መንቀሳቀሱ ስራህንም ትሰራለህ ሰራለሁ እሷን እየሰራህም ጎን ለጎን ደግሞ ምን እቃ ምናምን አመጨነው እቃ የለኝም እቃው ኮፈኑ ከኋላ መጫኛው ጨርቆች ምናምን ሳሙና ግላቭ ምናምን ያለው ፖርቶመጋሪያውም እንትን ያለው ከተቻለ አንድ ሰው ሁለት ሰው ነው ቢጫ እሱም ላይሆን ይችላል እንደሱ ፍቃድ ነው የመጣለ መልእክት ላይ ሳይፉ ምትችል ከሆነ ባለው ሚዲያ ልባሽ ጨርቆችን ይፈልጋል ነው እነዛን ልብሶች ለምሳሌ ከየሰው ነበር ምትለምነው ለ600 ሰዎች ያላለበስከው መቼም ሰው ቀዞረ ማየት ይፈልጋል ቆሻሻ ወይ ደግሞ እንደዚህ ለልብስ ጉዳይ መተካት ያለበት ነውና እነዚህ 600 ሰዎች እንደገና የማየት የመጎብኘት ነገር አለ ወይስ የተወሰኑትን አግኝቻቸዋል ስራ የጀመሩ አሉ ቀበቶ የሚያዞሩ አግኝቻለሁ እንደዚህ ምንድነው መለጣ ምናምን የሚሉት ደግሞ ስራ አለ ለቆራሌው ቃ ያስረከባሉ እንደዛ አግኝቻለሁ የተለወጡ አንድ 3 4 ሰዎች አግኝቻለሁ ድጋሚም በጣም ቆሽሸው ድጋሚም የሚያጠቡ ያጸደዋቸው ሰዎች አሉ ግን ማረፊያ ስለሌላቸው ይመስለኛል ኑሯቸው ተመልሶ መሬት ላይ ነው ይቆሻሉ በጣም ደስ ያለኝ ነገር በቃ ካለው ላይ ነው ማለት ሁላችንም በዙሪያችን ወደ ውስጣችን بنመለከት የሰለሞን ተዘራን ሩ ትንሽ አርገናል ይብለ እንድንጠይቅ ራሳችን ያረጋናል እውነቱን ለመናገር በቃ ልብህን አይዩት ምክንያቱም በዚህ ትንሽ አጋጣሚ እንዲያርክ
ቢሰፋ ብዙ ሰዎች ቢያግዙ ደግሞ ብዙ ነገሮች ሊታረቅ ይችላል ብዬ አስባለሁና እግዚአብሔር ይባርክ ለማለት ነው። አሜን። እንግዲህ ያው ሰለሞን ተዘራ ሌላ ምንም ነገር አይፈልግም። የላዳ ሾፌር ነው። የራሱን ህይወት ለሌሎች አካፍሎ የሚኖር ወገን ወዳት ነው። ከ620 በላይ አረጋውያን የአእምሮ ህሙማንን እየተዟዟረ እያጠበ ልብስ ይቀይራል፣ ልብስ ያለብሳቸዋል። እና በቻላችሁት ሁሉ እንድታግዙት ነው እዚህ የጋበዝ ነው። እና እርግጠኛ ነኝ ሰለሞን ብዙዎች አጠገብ ይሆናሉ። ምክንያቱም እነ መቄዶንያም ሲነሱ የወደቁትን አንሱ፣ ከእንደዚህ አይነት ትንሽ ከሚመስሉ ሀሳቦች ነው ትልቅ ነገር የሚፈጠረው። እና አንተንም የበጎ አድራጎት ስራ ትልቅ ደረጃ ላይ ደርሶ ለማየት ያብቃል ለማለት ነው። ሰይፉ በኤቢኤስ ጊዜ በአመቱ መጨረሻ እዚህ ሾ የምንሰራበትን ልብስ ለዩኒቨርሲቲ ተማሪዎች እንሰጣለን። ይሄን እንግዲህ ላለፉት 8 ዓመታት አድርገነዋል። የዘንድሮውን ደግሞ ለሰለሞን ተዘራ ልንሰጥ ወስነናልና ወደዚህ እስኪ ይምጣ። ሶልዬ አቤት። እንግዲህ ያው አለብሳለሁ አደራ ብለናል። ችግር የለውም በደንብ ይያለብስ። ይሄ አስታውሳለሁ። ይሄ ሹ አስታውስከው ሁለት? አዎ በጣም አስታውሳቸዋለሁ። በጣም ይሄ በቀደሙ ነው። እንግዲህ ዝም ብለህ እንደው በነገራችን ላይ እነዚህን ልብሶች አንዳንድ ጊዜ ብቻ የተደረጉ ናቸው። ለኛም የነዚህ ልብሶች የሚያቀርበው ክሎዝ ሲቲ ስለሆነ ለክሎዝ ሲቲ የባል ዝግጅቶች ደግሞ ሲኖሩ ይሄው እነዚህም አሉ አንድ ላይ። እነዚህን ይሄን ሹ አስተውሳለሁ ያለፈው ፋሲካ ቆንጆ ሹ ነበር። በዚህ እንደውም የሰራነው ትዝ ካላችሁ እንደውም የልብስ ፈልገዋለሁ ብለህኝ አታገኛትም እንዳማረ ይቀራል። ወደ 30 አካባቢ ልብሶች ናቸው ለ30 አረጋውያን። አንተ በመታገኝበት ቦታ እንደተለመደው አንተ ደግሞ እነዚህን አልብሰህ ፎቶ አንስተህ ትልክልኛለህ ብዬ ተስፋ አደርጋለሁ። ሰለሞን ተዘራን ማገዝ የምትፈልጉ ልባሽ ልብሶችን ሊሆኑ ይችላሉ። ያው ደግሞ ቀደም ተናግሯል፣ እሱም ራሱ መታገዝ ያለበት ይመስለኛል። አንዳንዴ ለራሳቸው ሳይሆኑ ለሌሎች የሚኖሩ ሰዎች አሉ እና በምን ብናግዘው ይህን ወንድማችን ይሻላል የምትሉም አድራሻው አለ እዚህ ጋር። በዚህ በመደወል ሀሳብ መስጠት ይቻላል፣ ማበረታታት ይቻላል። ሰለሞንን በድጋሚ ግን እንኳን አደረሰ ብለነዋል። እንኳን ያገዙኝ እኔም አካባቢ የ07 ልጆች አሉ። በየሄድኩበት ውሃ አንድ ጣሳ ውሃ የሚጨምሩትን ሁሉ ከልብ አመስግናለሁ። አመስግነናል። እንግዲህ መልካም በዓል ብለናል። አመስግነናል።